ነኝ። ዛሬ ማሳያችሁ የጃምቦ ጎደስ ብሬድ ፕሮቴክቲቭ ስታይል ነው። እንደምታዩኝ የሲንቴቲክ ሄር ለሁለት ይዤ ጫፉን እየሳብኩ ነው። ሁሉም ጫፎች እኩል እንዳይሆኑ ለሁለት ከፍዬ ሄር ታዩን አስገባዋለሁ። ከዛ ሄር ታዩን ታይ አደርጋለሁ በፀጉሩ መሃል ማለት ነው። ይሄን ይመስላል ፀጉሩ። አሁን የኔ ፀጉር ማስተካከልበት ሰዓት ነው። ፀጉሬን በደንብ ስብና በሊቭን ኮንዲሽነር እና ውሃ ባለው ስፕሬይ ባረን ፀጉሬን ስፕሬይ አደርገዋለሁ። በደንብ ስሊክ ለማድረግ እየሞከርኩ ነው። ኢኮ ስታይለር ጀል እጠቀምና ፀጉሩን ለማስተኛትም እሞክራለሁ። ዳም ግርል ግንባር ቢያሸብም ኖሮ ሀብታም ነበር ማለት ነው። በብረሽ ተጠቅሜ ስሊክ አረጋዋለሁ። በደንብ አስተኛዋለሁ። አሁን የቀረውን ጫፍ ማስተካከል ጀመራለሁ። ለሁለት ከፍለውና ትዊስት አደርገዋለሁ። በደንብ የሆነ በን እንዲይዝልኝ በኔን በደንብ ትንሽ እንዲሆን አድርጌ ነው መሰራው። እንደምታዩት በደንብ በኑን ትንሽ ለማድረግ እየሳብኩት ነው። አሁን ይሻላል። ባቢ ፔን ተጠቀምና የቀሩትን እነዚህን አስገባባለሁ ፀጉሬ ላይ አስገባባለሁ። ባቢ ፔን ተጠቅሜ የቀሩ ነገሮች ካሉ በባቢ ፔን ማድረግ እንችላለን። ግንባሬ ብቻውን እንዳይቀር ትንሽ ፀጉር ወደፊት ለፊት ያወጣለሁ። I think it looks good። አሁን ፀጉሩን ማስገባበት ሰዓት ነው። thank God ፀጉሩን የሄር ታዩን ይዤ ከፀጉሩ ላይ ወደ ፀጉሬ ላይ ያስያዝኩ ነው። እንደምታዩት በኔ ትንሽ እንዲሆን እየጣርኩ ነው። 3 ጊዜ ከፍላችሁ ፀጉሩን መስራት ትጀምራላችሁ። ፀጉሩን ስትሰሩት ጥብቅ እንዳታደርጉት። ፍላፊ እንዲሆን አጥብቃችሁ ፀጉሩን አትስሩት። አንዳንድ ፀጉሮች እየሳብኩ አወጣለሁ። እነዚህ የሚወጡት ፀጉሮች አይሰሩም። እንደምታዩት አሁንም ፀጉር እየሳብኩ ያወጣው ነው። Don't forget to subscribe to this channel, guys. ሙሉ ሳልሰራ ማለት ነው። ጫፉን በኤላስቲክ ባንድ አስይዘዋለሁ። ጫፉን ሙሉን አትስሩት። ሙሉ ሲሰራ ድርቅ ይላል። አሁን ፍላፍ ያደረኩት ነው የሰራሁትን። በደንብ ስስበው ያማረ ውበት ይኖረዋል። ስለዚህ ፍላፍ ያደረኩት ነው። በደንብ ስቤ ከጨረስኩ በኋላ አሁን እገለብጠዋለሁ።
የዛ ሳይድ ግንባሬ ብቻውን እንዳይሆን ጸጉሩን ወደዛ ዞረዋለሁ። I think it looks good now. አሁን ባቢ ፔን ተጠቅሜ ጸጉሮቹን እየዞርኩ በጥግጥግ ጸጉሬና ጸጉሩን ፔን አደርጋቸዋለሁ አንድ ላይ። Okay. እነዚህ ያስወጣቸው ጸጉሮች ናቸው ጸጉሩን ስሰራ። አሁንም ትንሽ ፍላፍ ያደረኩት ነው። አንዳንድ የወጡ ጸጉሮች ካሉ ባቢ ፔን ተጠቅማችሁ ፔን አድርጓቸው። ሁሉንም ካስተካከላችሁ በኋላ ፍሌክሲ ሮድ ተጠቅማችሁ ፍሌክሲ ሮድን የወጡትን ጸጉሮች መጠቅለል ጀምሩ። ጫፉንም አብራችሁ ጠቅልሉ፣ ጫፉ ቀጥ እንዳይል እና እንዳይቆም። በፍሌክሲ ሮድስ የተጠቀለሉት ጸጉሮች ከ2 እስከ 3 ሚኒትስ ውሃ ውስጥ ሞቅ ያለ ውሃ ውስጥ ከተን እናወጣለን። ከዛ ጸጉሩን እንፈታለን። የተጣበቁትን ከርሎችን ለ2 ለ3 እየከፈልኳቸው ነው። ጫፉ ላይ ያለውንም የ2-3 ቦታ እየከፈልኩት ነው። ሁሉም አንድ ቦታ ስላወጣው ጸጉሩን የተበታተነ እንዲመስል ከላይ እንደወጣ ላስመስለው ስቤ ወደ ላይ ለወተፈው ነው። ኦኬ ከጀርባ ያሉትም ጸጉሮች ሁሉም ካንድ ቦታ ስላወጣቸው የተለያዩ ቦታ እንደወጣ እንዲመስል አንደኛው ወደፊት አዙሬ መሃል ላይ ወተፈዋለሁ። አሁን እንደምታዩት እንግዲህ እያማረ ነው። ፍለፋ አደረኩት። አሁን የሄር ቢድስ ወይንም የሄር ጌጦች እየተጠቀምኩ ነው። እነዚህን ሄር ቢድስ መጠቀም እንግዲህ ከሰዎች አይን እንዲያስወጣኝ ነው። እንግዲህ አሁን የፎቶ ሰዓት ነው። ሬዲ ኦኬ። ቤቢ ሄር ካላችሁ እንግዲህ ቤቢ ሄራችሁን አስተኙት በጀል ተጠቅማችሁ። ቤቢ ሄር ከሌላችሁ ደግሞ ተበድላችኋል። የጃምቦ ጋደስ ስፕሬድ ይህንን ይመስላል። ስለተመለከታችሁ አመሰግናለሁ።